ፊልሙ የሚጀምረው ታዋቂውን ዩካ የተባለን ጭራቅ ያሸነፈውን ተፋላሚ ሚያሞቶ ሳጊን ታሪክ በማሳየት ነው። የሚያሞቶ የዘር ሐረግ ያለው ዩቺዩ ሳጊ የተባለ ጥንቻልም ትንሽዬ ዳይኖሰር ከሚመስለው ስፖት ከሚባል የቤት እንስሳው ጋር ይታያል። ኡሳጊም ያክስቱን ስብስብ የእርሻ መሳሪያን በመጠቀም እንደ ቅድመ አያቶቹ ተፋላሚ ለመሆን ይለማመዳል። ልምምድ ሲሰራ እያለም ኡሳጊ በድንገት መሳሪያውን አስነሳው። ኡሳጊም በድንጋጤ ያክስቱን የአትክልት ስፍራዎችን ከማጥፋቱ በፊት መሳሪያውን ለማስቆም ሞከረ። ብዙ ጥረት ካስደረገ በኋላ ያክስቱን ሀብሀብ ከመንካት ቢያድንም እንዳለመታደል ሆኖ አንዳንድ ሰብሎች ወድመዋል። አክስቱን በኡሳጊ ተናደደችና አንድ ነገር ከመተግበሩ በፊት እንዲያስብና በሳል እንዲሆን ነገረችው። ምሽት ላይም አክስቱ እንደፈለገው ሳሙራይ እንዲሆን ወደ ሚያሞቶ ከተማ እንዲሄድ ለኡሳጊ ነገረችውና የሚያሞቶ ንብረት የሆነውን ኦማራዛኪ የሚባል እንቁ ድንጋይ የተገጠመለትን ሰይፍ ሰጠችው። ሰይፉ በኡሳጊ ቤተሰብ ውስጥ ከትውልድ ወደ ትውልድ የተላለፈ ነበር። ከመሄዱ በፊትም የኡሳጊ አክስት ሚያሞቶ ከተማ ሲደርስ ተፋላሚ ለመሆን ጎራዴ እንዲጠቀም የሚያስተምረውን እውነተኛ አስተማሪ ማግኘት እንዳለበት ጠቆመችው። ከዚያም ኡሳጊ በብስክሌቱ ወደ ሚያሞቶ ከተማ ሄደ። እዚያ እንደደረሰም ኡሳጊ ሰይፍ ላይ የተጠቀመችውን ትንሽዬ እንቁ ድንጋይ ቁልፉ ወደ ተባለ ወደ ቤተ መቅደስ ውስጥ የሚገኝና የተፈጥሮን ዑደት ወደሚጠብቅ ትልቅ ድንጋይ ውስጧ የነበረውን ኃይል ለቀቀች። ኡሳጊ በከተማ ጎዳናዎች ላይ የተንከራተተ ሳለ ስለ አንድ እስር ቤት ስላመለጠ ዋራ ማሺ ስለሚባል ወንጀለኛ ይሰማል። እሱን ለመያዝ የቻለም 100,000 ብር የሚያወጣ ጌጣጌጥ እንደሚሸለም ሲያውቅ ኡሳጊ ፍላጎት አደረበትና ዋራ ማሺን ለመያዝ ፈለገ። በመንገድ ላይም ዮካይን ያሸነፈ ታላቅ ተፋላሚ እንደሚሆን ያስባል። በጎዳና ላይ የተዘዋወረ ሳለም ጄን የተባለ አውራሪስ አንድ አሳማን ሲይዘው በድንገት ተመለከተ። ጄንም አሳማውን እየረበሸው መስሎት ጄን ላይ ጥቃት ሰነዘረ እና አሳማውን ነጻ ወጣው። ለካስ አሳማው ተፈላጊ ወንጀለኛ ዋራ ማሺ ነበርና ጄን እውነተኛውን ሁኔታ ሳያጣራ ኡሳጊ ወንጀለኛውን በማስለቀቁ አስቆጣው። ኡሳጊም ጄን ሲያሳድደው የአሻንጉሊት ትርኢት እያሳየች የነበረችውን የሌባዋን ኩቲሲኒ እቃዎች በማበላሸት ችግር ፈጠረ። በዚህ ምክንያትም ኩቲሲኒዋም በመጨረሻ ኡሳጊ ማባረር ያዘች። ሳያስቡት ግን ሶስቱም ሞጉራ ወደተባለ ቦታ ደረሱ። ቦታውም በቺካቡ የሚመራ በጣም አደገኛ የሆነ የወንበዴ ቡድን ግዛትም ስለነበር መቆም ነበረባቸው። ከዚያም ቺካቡ ማማ ሰዎቹ በኡሳጊ በጄን እና በኩቱሱኔ ጋር ከእጃቸው የሚወጣን ኃይል ተጠቅመው አስጠቋቸው። ሶስቱንም በቀጥታ ዘረሯቸው። ኡሳጊ ኩቱሱኔ እና ጄንም ከወንበዴዎች አባላት ጋር መዋጋት ጀመሩ። የወንበዴው ቡድን አባላትም እንደገና ኃይላቸውን ሊጠቀሙ ሲሉ ኡሳጊ ድንጋይ ንዶ ከመምታት ተከላከላቸው። በመጨረሻ ሶስቱም ከወንበዴው ቡድን ለማምለጥ ችለዋል። ነገር ግን ኩቱሱኔና ጄን ኡሳጊን በድጋሚ ያሳደዱት እና ሶስቱም ቁልፉ ድንጋይ ወዳለበት ቤተ መቅደስ ደረሱ። በቤተ መቅደስ ውስጥም ኡሳጊ ቺዩ የተባለ ተማሪና ከቴሱጂን ጋር ተዋወቀ። ቴሱጂን ዩካይ እንዲዋጋ በቁልፉ ድንጋይ የተመረጠው የካይኬሺ የመጨረሻው ዘር ሐረግ ነው። ቴሱጂንም ከታላቁ ተፋላሚ ሚያሞቶ ኡሳጊ ጋር የሚመላለሰውን ኡሳጊን በማየቱ ተገረመ። ከዚያ በኋላ ቁልፉ ድንጋይ በድንገት የብርሃን ኃይል አመነጨና ከኡሳጊ ጋር ተገናኘ። በእርግጥ የኡሳጊ ሰይፍ ላይ ባለችው ቁራጭ እንቁ ምክንያትም የቁልፉ ድንጋይ ውስጣዊ ኃይል ያልተረጋጋ ሆኗል። ሆኖም ኡሳጊ በብርሃን ተደንቆ ቁልፉ ድንጋይን ሲነካው ወደ አንዳች የመናፍስት ዓለም ውስጥ ይገባል። እዚያም ቁልፉ ድንጋይን ዩካይና ቅድመ አያቱ ሚያሞቶ ኡሳጊ ባየበት ቅስፈት ኡሳጊ ንቃተ ሕሊናውን ተመለሰ። ቁልፉ ድንጋይ ያመቀው ኃይልን ፈንድቶ የዩካይ መናፍስት ከዚያ ወጡ። ይህ የኡሳጊ ድርጊትም ለ1000 ዓመታት ያክል በቁልፉ ድንጋይ ውስጥ ታስሮ የቆየውን ካጊሂቶ የተባለውን ሸራሪት ዩካይን አስወጥቷል። ካጊሂቶም ነጻ መውጣት ከቻለ በኋላ በቁልፉ ድንጋይ ውስጥ ለእስር የተዳረገውን ሚያሞቶ ኡሳጊን ለመበቀል አስቦ ነበር። ካጊሂቶ ኡሳጊን ሳየው ሚያሞቶ ነው ብሎ ስላሰበ ወዲያው አጠቃው። በዚህ ጊዜ ሌሎች የዩካይ መናፍስትም ከተማዋን ማጥቃት ጀመሩ። በቤተ መቅደስ ውስጥም ምንም እንኳን ኡሳጊና ሌሎቹ መጀመሪያ ላይ ዩካይ የአፈታሪክ ፍጥረት ብቻ ቢመስላቸውም በካጊሂቶ ላይ ጥቃት ሰንዝረዋል። ሆኖም በተለያዩ መንገዶች ቢያጠቁትም አሁንም ካጊሂቶ ማሸነፍ አልቻሉም። ካጊሂቶም ኡሳጊ መያዝ ቻለ። ኡሳጊ ግን የጠላቱ ሚያሞቶ ኡሳጊ ዘር ማንዘር ብቻ መሆኑን አወቀና ኡሳጊን ወርውሮት ከቦታው ሮጠ። ካጊሂቶ ከሄደ በኋላም ኡሳጊ ዩካይን ካጊሂቶ ነጻ በማውጣቱ የጥፋተኝነት ስሜት ቢሰማውም ነገር ግን ዩካይን በመዋጋቱም ደስተኛ ነበር። ብዙም ሳይቆይ የቁልፉ ድንጋይ ፍንዳታ የቴትሱጂን ሰውነትን አረንጓዴና መንፈስ እንዲያስመስለው ታወቀ። ከዚያም ቴትሱጂን ቁልፉ ድንጋይ አንድ ወታደር እንደሚመርጥና ለወታደሩ ምስጢራዊ መሳሪያ እንደሚሰጥ ገለጸ። በመጀመሪያ ላይ ቴትሱጂን ቁልፉ ድንጋዩን ቺዙን እንደሚያመርጥ አሰበ። ቢሆንም ግን የተመረጠው ኡሳጊ እንደሆነ አወቀ። የቁልፉ ድንጋይ ብርሃንም ኡሳጊ በራ። ከኡሳጊም ተንጸባርቆ ደግሞ ወደ አንድ ክፍል በማነጣጠር ምስጢራዊ የጦር መሳሪያ ክፍሉን ከፈተው። ክፍሉ ከተከፈተ በኋላ ኡሳጊ የሚፈልገው ምስጢራዊ መሳሪያ ለመምረጥ ወደ ውስጥ ይገባል። መጀመሪያውን የነካው መሳሪያም ዘላለም የሚጠቀመው መሳሪያ ይሆናል እና ኡሳጊ በሚገርም ሁኔታ ዮዮ የሚባል ገመድና ከክብ ቅርጽ ውስጥ የሚሰራ መጫወቻ እቃ መርጦ ወጣ።
بزوم سايكو ينيدو عدو كتما مري هونو كوغاني ميبالي تور مري بكتما وستو جنبر بمفت ارو مكيات وساقي لاميس كسراوي توقار بدنگة توري بيت مقداسو متا كوغاني وساقي نساي ونيدو عدو تاريكوست اجيكي كفاو كداتانيا بميبالي متاوكوون مياموتو وساقي نستاوسا وساقي جن بازي تاك ادانا التاك ابلو نگر جن منم مارغ مالشالم كوغاني سايفون سيوس دبت اسو دمو اجو بكاتينا تاسرو كاسبورتو دسر بيت توسدا كازيام وساقين ودسر بيت يوسدو زبنيا مياموتو وساقين اندك هارين دي كوتر ያደረገውን ታሪክ ነገረው እሱ ሚያሞቶ በጊዜ የነበረውን የጦር መሪ ለመግደል ኒኮ የተባለ ክፉ ሰላጋይ ሰራ እንደነበር ነው ግን ኡሳጊ ታሪኩን አላመነም እና ሚቀድሞ አባቶቹ ጥሩ ሰዎች እንደነበሩ እርግጠኝነት ተሰማው ጣባቂው ከሄደ በኋላ ኡሳጊ በያዩ ሲጫወት ዮዮ መግለጥ ኃይል ሊፈጠር እንደሚችል ተረድቶ የእስር ቤቱን በር ቁልፍ ለመጫን ተጠቅሞበት ካስፖርት ጋር አመለጠ በሌላ በኩል ጄን ሲጁና ኩቱሱኔ ባለውለታቸው በመሆኑ ኡሳጊን ለማስለቀቅ ተባብሮ መስራት አሰቡ ነገር ግን ጄን የእስር ቤቱን ግድግዳዎች ሲያፈርስና ሲያመልጥ ባዩት ኡሳጊ ደነገጡ ከዚያም በፍጥነት ሄዱ ነገር ግን መሃል መንገድ ላይ ለኩጋኒ ተይዘው በካቴና ታሰሩ ብዙም ሳይቆይ ካራሱ ታንጉስ የተባለች የወፎች ጠባቂ መንፈስ በድንገት በቦታው ታየች ካራሱ ታንጉስ በማርሻል አርት በጣም ጎበዝ ነበረችና የኒዶ አዶ ከተማን ለመገንባት ብዙ ሰፎችን ያስቆጠረውን ኩጋኒን ለማጥቃት ኢላማ አርጋዋለች ሆኖም ካራሱ ታንጉስ ኩጋኒን ልትወጋው ስትል በኡሳጊ ተከለከለች ከዚያም በካራሱ ታንጉስና በኡሳጊ መካከል ጦርነት ተጀመረ በውጊያው መካከልም ኡሳጊ ሳይፉን ተጠቅሞ በእጁ ያለውን የእጅ ሰንሰለት ቆረጠው በመጨረሻም ካራሱ ታንጉስ ጄን ሲዙና ኩቱሱኔ ኡሳጊን በትግሉ ስለረዱት ጥላ ወጣች ከጦርነቱ በኋላ ኩጋኒ የባህል ሙዚየም ላይ ጥቃት ያደረሰውን ዮዮ ካይን እንዲያስወጡለትና እሱም ከእስር ነጻ እንደሚያወጣቸው ገለጸ ኡሳጊና ሌሎቹም በቀረበው ሀሳብ ተስማምተው ወዲያው ወደ ባህል ሙዚየም ሄዱ ሲደርሱም ኡሳጊ ወዲያውኑ ዶስ ገባና ዮዮ ካይ ቱኮሞጋሚንን አጠቃው ዮዮ ካይ ግን በመናፍስት መልክ ነበርና በዙሪያ ያለን ማንኛውንም ቁሳቁስ ቅርስ መያዝ ይችላል ሞጋሚንንም ለማስወጣት ኡሳጊ ማጥቃቱን ቀጠለ በተመሳሳይ ጊዜ ኩቱሱኒዋ እቃዎችን በመሰረት ተጠምዳ ነበርና የዮዮ ካይ መንፈስም ወደ ምትሰርቀው እቃ ገብቶ አስደነገጣት ኩቱሱኒዋም ከኋላ ሊገላ በመጡ ኮባንና ኡሳጊ ተገረመች ሆኖም ኩቱሱኒዋን ለመግደል የፈለጉት ኮባንና ኡሳጊ መልኩን መቀየር የሚችል ዴረሞ የሚባል የዮዮ ካይ ሆኖ ተገኝተዋል ከጥቂት ጊዜ በኋላም እውነተኛ ኡሳጊ ኩቱሱኒን ለመርዳት መጣና ዴረሞን ገጥሞ ታሸነፈው በሌላ በኩል ሺዙ በአንዳንድ ቁሳቁሶች ውስጥ የነበረውን የዮዮ ካይን በመዋጋት ተጠምዳ ነበር ቢሆን በፍጥነት ማሸነፍ ችላለች የሺዙ የካራቴ ችሎታዎች ድንቅ ስለነበሩ ኩቱሱኒ በጣም ተገርማ ነበር ያየቻት ከሙዚየሙ ውጪም ጄን ቶሺኮ የምትባል መንተያ አቷን አገኛት እሷም መንተያ ወንድማ በሙዚያ ውስጥ እንዳለ ደመ ነፍሷ ስለነገራት ጄንን እርዳታ ለመጠየቅ ወደዚያ መጣች ቶሺኮ ከመጥፎ አየር ኃይል ቡድን ገንዘብ ተበድራ ስለነበር ጄን መንታ እህቱን ለመርዳት ተስማማ ከዚያ በፊት ግን እሱና ሌሎቹ ዮዮ ካይ ማበረር አለባቸው ሙዚያ ውስጥ ወደሚገኝ አንድ ክፍል ሲገቡም እዚያ ኮባንን በማየታቸው ተገረሙ ነገር ግን ኮባንን የመሰላቸው ዴረሞ ነበር እሱም ራሱን በጣም ያባዛ ደመር ዴረሞ ጥቃቱን ሲጀምርም ኩቱሱኒም ጓደኞቹ ለዮዮ ካይ እጃቸውን እንዲሰጡ ጠየቀች ነገር ግን ጄን ለመተው ፈቃደኛ አልሆነም ምክንያቱም ሙዚየሙ በአንድ ወቅት የቤተሰቡ ቤት ነበር በመጨረሻ ግን ጄን ትንሽ እያለ ቤቱን የከተማው ምክር ቤት ወስዶ ሙዚየም አደረገው ቤቱ ከትውልድ ወደ ትውልድ ሲተላለፍ የነበረ የቤተሰብ ንብረት ነበር ይህንን ከሰሙ በኋላም ኡሳጊና ሌሎቹ ዮዮ ካይን ለማሸነፍ ብዙ ጥረት ያደርጋሉ ዴረሞን በድንገት ራሱ ወደ ኡሳጊ አክስት ስለቀየረ ኡሳጊ መዋጋት ከበደው እናም ኡሳጊን ሊገለው ሲል ጄን ደርሶ አዳነው የዴረሞ ሰይፍ ግን የጄንን ቀንዱን ስለመታው ተቆርጧል ዴረሞን መልሶ ጄንን ለማጥቃት ዘወር ሲል ኡሳጊ ወዲያውኑ መጫወቻውን ዮዮ በመጠቀም ዴረሞን ያዘው በዚህ ምክንያት ሁሉም የዮዮ ካይ ብዜቶች ጠፍተው ወደ ዴረሞ ጋላ ውስጥ ተመልሰው ገቡ ዴረሞም ደካማ ይሆናል ሌላ የዮዮ ካይን ለመጠበቅ ብቻ እንጂ ሌላ ምንም ጥፋት እንዳላጠፋ ተናግሮ ኡሳጊን ከመጫወቻው ዮዮ እንዲለቀው ጠየቀው ሁሉም ዮዮ ካይሽ መጥፎ እንዳልሆኑም ይናገራል ይህንን የሰማው ኡሳጊም ያለበቂ ምክንያት ዮዮ ካይን ለማጥቃት አባዜ እንደነበረበት ተረዳ ከዚያም ዴረሞ ቦታውን ለቆ እንዲወጣ ስምምነት አድርገው ዴረሞን ለቀቀው ዴረሞም የኡሳጊን ጥያቄ ተቀበለው ግን ቤቱ ባዶ እስከሆነ ድረስ ጓደኛው ሱኩሞ እዚያ እንዲኖር ጠየቀ አሁን ኡሳጊ እርምጃ ከመውሰዱ በፊት በመጥፎ ዮዮ ካይና በጥሩ ዮዮ ካይ መካከል ያለው ልዩነት መለየት መቻል አለበት ብዙም ሳይቆይ ኩጋኒ ወደ ቦታው መጣና ከውጭ አስጠራቸው አሁን ኩጋኒ ቶሺኮ ከበዳሪዎቹ ቡድን በተበደራችሁ ገንዘብ ቤቱን ስለገዛችሁ ለባህል ሙዚየሙ ግድ አልሰጠውም እሷም እዚያ ቤት ከወንድሟ ጋር መኖር ፈለገች ኩጋኒም ዮዮ ካይን ለመዋጋት ትእዛዙን መከተል ካላቆሙ በስተቀር እንደማይሰራላቸው ተናገረ በዚህ መሃል ጄን ቀንዱን የተቆረጠ ተረዳና ደንግጦ ከኡሳጊ ጋር ወደ ሆስፒታል በፍጥነት ሄደ ኩቱሱኒም ቶሺኮን ቤቱን በማጽዳት እያገዘቻት እያለች ቺዙ የኒንጃ ኒኮ ቡድን መሪ የሆነችውን እመቤት ፎዋንን በድብቅ አገኘቻት ለካ ቺዙ ለሰላዮች ቡድን መረጃ አቀባይ ሆና ስትሰራ ነበር እናም አንድ ኡሳጊ የተባለ ወጣት ጥንቻል ወደ ቤተ መቅደስ እንደመጣና ዮዮ ካይን ከቁልፉ ድንጋይ እንዲፈታው ለእመቤት ሌዲ ፎዋ ነገረቻት
اما بيت فوام چيزو تدبق عند تقوينا نگاروچون هلو نتزاق بازازة چات ين هلو ميادرگوتم نينجاني كو برنوچ ينيو عدو كتامان انتگنا لما قطاطر بمفلغا چو نبار بما حالم چيزو درو بسللا تمرتكفلا جيزياتشو قد دنيا كرميلا سساتات لجنتوان استاوسج كازيا بوهالا اما بيت فوا چيزون انتگنا دبيت مكدسو هيدا لقل فون دنگاي حيل لموساري مياسچلون ميستراوين انا يتقلل برانا اندتاگن يزازة چات اما بيت فوا يقل فون دنگاي حيل كو سدج ينيدو عدو كتامان هابت ما قطاطر سلت امياسچلا ለች በሌላ በኩል ኩቱስኒና ኦሳጊ በከተማይት ውስጥ እየተዘዋወሩ ነው ሰው ሰራሽ ቀንድ እየፈለጉም ነበር ከፊል ላይፍታቸው የዜና ጋዜጣ አገኙና ኮባር ስለዮዮ ካይሰጠው መግለጫ አዩ እሱም ስለዮዮ ካይ ሆን ተብሎ በከዳተኛ ሚያሞቶ ኦሳጊ የልጅ ኦሳጊ ፈጠራ ወሬ እንደተለቀቀና ኦሳጊን የሚስማንኛውም ሰው 50 ሺህ ብር የሚያወጣ ጌጣጌጥ እንደሚሸለም ይናገራል ይሄን ሲያውቅ ኮባር ስላታለለው ኦሳጊ ተበሳጨ ኦሳጊን ያዩት ሁሉም ነዋሪዎችም ወዲያውኑ አጠቁትና ሊይዙት ሞከሩ ኩቱስኒም ኦሳጊ በዚያ እንዲሰጭ ጠየቀች ነገር ግን በመንገዱ መሃል ሁለቱም ከመጎራውን በዶሽ ጋር ተገናኙና ኦሳጊ ለመዋጋት ሲሞክር በመተኮም በዶቹ ከጃቸው የሚወጣውን ኃይል ተጠቅሞ አጠቁት በሌላ በኩል ሲዙ የምስጥብራናውን ለመስረቅ በጨተው ደብይተ መቅደስ ገባች በዚህ ጊዜም ቴትሱጂን በደንገት በቃለና ለምን እዚህ እንደመጣሽ ጠየቃት ሲዙም እየጨፈርኩ ነው ስትል ዋሸች ይሄም ቴትሱጂን የበለጠ እንዲጠራጥር አድርጎታል እሷም ምስጥራዊ ብራናውን ለማግኘት ስላልቻለች ቦታውን ለቃ ወጣች ይበንዲ እንዳለ ኦሳጊና ኩቱስኒ በመጎራውን በዲ አባላት ተያዙ ሲዙ ግን ቃለችና ቺኩፓ ማጓደኞቿ እንዲፈታ ጠየቀችው የቺዙን መምጣት ሲያይ ቺካቡ ማፈራና ከቺዙ ጋር ሳይዋጋ ወዲያውኑ ኡሳጊና ኩቱስኒን ፈታ ብዙም ሳይቆይ በአድሚራል ኖች የሚመራ የሌሊት ወፎች ያየር ቡድን ኃይል በድንገት በቦታው ታየ ቺካቡ ማና የቡድኑ አባላትም እና ኖቹ ሲመጡ ከነርሱ ጋር ችግር ስለነበረባቸው በዝግታ ሸሹ ቺኩባማ ከመለጠ በኋላ ኡሳጊ የሌሊት ወፎቹን ቡድን ተዋጋ ብዙም ሳይቆይ ግን ጄን ወደ ቦታው መጣና ኡሳጊን ከኖች ጋር መዋጋት እንዲያቆም ጠየቀው ከዚያም ኡሳጊን እንዲፈታ ኖችን የሄዱ እዛ እንደሚከፍል ለማሳመን ሞከረ ያንን የሰማው ኖቺም ኡሳጊን ለመልቀቅ ተስማማ ከዚያ በኋላ ሁሉም ቦታውን በሰማይ መኪና ለቀቀውጡ በሰማይ መኪናው በላይም ጄን ኡሳጊን አንድ ነገር ከመተግበሩ በፊት እንዲያስብ ይመክረዋል እንዴት መፋለም እንዳለበትም አንድ ሰው ፈልጎ እንዲያስተምረው ጠቆመው የጄን ቤተሰብ ቤት እንደደረሱም ኮጋኒ እየጠበቀቻቸው ነበር ኡሳጊ በኮጋኒ ቆምንነት ጥርጣሬ ተሰምቶት ነበር እናም የራስ ቆቡ ዮካይ እንደሆነ አወቀ ያን የተገነዘበው ኡሳጊም ቆቡን ለማውለቅ ወዲያውኑ ኮጋኒ ጋር ዘሎ ወጣበት ዮካይ የኮጋኒ አይምሮ ተቆጣጥሮት እንደነበረም ታወቀ እሱን ለመያዝም ኡሳጊ መጫወቻውን ዮዮን ተጠቀመው ዮካይ ቆቡን አንድ ጊዜ ብቻ አድርጎ በመጣሉ በኮጋኒ እንደተቆጣና ለዚህም እንደሚበቀለው ገለጸ ይህን ሲሰማ ኡሳጊ ለዩካዩ ቆብ ጥሩ ቦታ ለማግኘት ቃል ገባና ከዩካዩ ጋር ስምምነት አደረገ ኮጋኒም ቆቡን በጥሩ ሁኔታ እንደሚይዝለት ቃል ገባና ዩካዩም ተስማምቶ ከአካባቢው ለቆ ወጣ ብዙም ሳይቆይ ቴትሱጂ ለጄን የሰራውን ሰው ሰራሽ ቀንድ ይዞ መጣ ቀንዱን እንዲሰራ የጠየቀችውም ቺዙ ነበረች በሌላ በኩል ቺኩባማ ቺዙና የኤሊት ወፎቹ ቡድን ስራውን ስላስተጓጎሉበት ተበሳጨ ብዙም ሳይቆይ ካጊቱ ያሉበት ድረስ መጣና ለቺካቡማ የሞጉራ ቡድን በኒዮ አዶ ከተማ ውስጥ በጣም ጠንካራው ረቦላ ቡድን እንደሚያደርግለት ገልጾ ከዚያ በፊት ግን መሬት ውስጥ በመቆፈር ለረጅም ጊዜ ተቀበረ ነገር መፈለግ እንዳለባቸው አስረዳቸው ያለም አቅማማትም ቺካቡማ የካጊቱን ሐሳብ ተቀበለ በማግስቱ ጧት ኡሳጊ ወደ ካራሱ ቴንጉ ሄደና ታላቅ ተፋላሚ መሆን ስለፈለገ አስተማሪው እንድትወጥ ጠየቃት ኡሳጊን ተማሪው ለማድረግ ፈቃደኛ ነበረች ነገር ግን ከዚያ በፊት ካራሱ ቴንጉ ችሎታውን መፈተሽ ፈለገች እና ምንም ኮን ኡሳጊ የካራሱ ቴንጉን ዱላ ለመስበር ቢችልም አሁንም በሷ ላይ ይሸነፋል በሌላ በኩል ቺዙ ምስጥራዊ ብራና ለማግኘት ቻለችና ለመቤት ፉዋ ሰጠቻት እነሱም እኩለ ሌሊት ላይ ቤተ መቅደሱን ለማጥቃት አቅደው ነበር እና ቺዙ ማንንም በቤተ መቅደሱ ጣለ መኖሩን ማረጋገጥ አለባት እመቤት ፉዋም ቺዙን ጣላቶቻቸው ናቸውና ከጓደኞቿ ጋር በጣም እንዳትቀራረብ መከረቻት ይበንዲ እንዳለ ካራሱ ቴንጉ በኡሳጊ ዮዮዋ መሳሪያ ተደነቀች ስለዚህም የሱ ተማሪ ለመሆን ፈቃደኛ ሆነች ከዚያ በፊት ግን ለኡሳጊ ብዙ ጊዜ ችግር በመፍጠር የሚታወቁት ሶስቱን ዮካዮች ማሸነፍ እንዳለበት ነገረችው እነሱም በተለዋዋጭነት የተነካውን ሳኩሮን በአጥፊነት የሚታወቀውን ሆካይና በመጨረሻም በማታለል የተነካውን ዲሞን ነበሩ ሶስቱ ተፈጥሮ በጣም ስለሚጠሉ ብዙ ጊዜ የሚያሳድዱትን ነገር ያጠፉታል ዲሞን ሰዎችን ለማታለል ብዙ ጊዜ ቅርጹን እንደሚቀይርና ሳያቁት እንደሚበላቸው ከራሱ ቴንጉ ለኡሳጊ ተናገረች ስለዚህ የኡሳጊ ስራ አሁን ዮዮን በመጠቀም ሶስቱን ዮካዮች መያዝና በቁልፉ ድንጋይ ውስጥ ማሰር ነበር ከዚያም ኡሳጊ ወደ ጄን ቤት ሄደና ካራሱ ቴንጉ የሱ መምህር ለመሆን ፈቃደኛ መሆኗን ለጓደኞቹ ነገራቸው ይህን ሲሰሙ ጓደኞቹ ሶስቱንም ዩካዮች ለመያዝ አንድ ላይ እንደሚረዱት ነገሩት ሶስቱን ዩካዮችንም ፍለጋ ተጀመረና ኡሳጊ የዩካዮቹን ቦታ ለማወቅ የነሱን ዮዮ የማሰስ ችሎታ ይጠቀማል ነገር ግን በከተማው መሃል ሲደርሱ ኩቱስኒ ውስጥ ዩካይ ሊኖር እንደሚችል ስለተሰማት ጓደኞቿን ወደ መዝናኛ ማዕከል እንዲገቡ ጋበዘቻቸው ለመጀመሪያ ጊዜ መዝናኛ ማዕከል የገባው ኡሳጊም በመጫወት ተጠመደና ሁሉም በዚያ ቦታ 7 ሰዓታት እንዳሳለፉና እንደረፈደ አልተገነዘቡም
كمزنانيا ماكالوم كوتو بحالا يو ساقي يو يو بدنغت فريجون تاقوداترو يازا يوكا يغنيا نگرگن ميفلغوت يوكا يلنبرم بزوم سايق ايغن هوكا يتبالا يو يوكا يزار بقالنا يغن باتا ماشنن تاقوداترو يازا و ساقي كميفلغو يوكا عندوم بماغنيتو ترسطو تجاماني نگر ساسو وديونو بچاني واقع جمر سياق اتاوغن او ساقي يغو دنيو تر ارجا تات ايغنا بتببر هوكاين بيو يو يازو هوكاين ودو قلفو دنجي لماس قباتم ودو بيتا مقدس بفتنة روتو ወደ ቤተ መቅደሱ ጉዞ በድንገት ላይ ያሉ ሺዙ የመቤት ፉዋ ወታደሮች ዛሬ ማታ ቤተ መቅደሱ ሊያጠቁ እንደተስማሙ አስተዋወሰች። ስለዚህ ጓደኞቿ ከሰላዮቹ የመቤት ፉዋ ወታደሮች ጋር እንዳይጋፈጡ ጊዜ ለመግዛት ሞከራለች። እንዳለመታደል ሆኖ ጥራቷ አልሰራምና ወደ ቤተ መቅደስ ደረሱ። ቤተ መቅደሱ እንደደረሱ ኡሳጊ በዩ ያዞን ሆካይ በቁልፉ ድንጋይ ውስጥ ለመክተት ከቁልፉ ድንጋይ ጋር ሲነካካ እንደገና ራእይ ተመለከተ። በዚህ ጊዜም ኡሳጊ ሚያሞቶ ከኒንጃኒኮ ቡድን ጋር የጦር መሪውን ስለመግደል ተገናኝተው ሲያስቡ ነበር። ነገር ግን ኡሳጊ አያቱ ጀግና እንደሆነ አሁንም ስለሚያምን ራዩን አላመነም። በተመሳሳይ ጊዜ የኒንጃ ኒኮ ቡድኖች መጡና ሺዙ ስለተቀላቀለቻቸው ጓደኞቹ ገረማቸው። እመቤት ፉዋም ሺዙ ጓደኞቿን እንድታጠቃ ጠየቀቻት። መጀመሪያ ላይ ሺዙ ወደፊት ቀርባ እነሱን ለማጥቃት ተዘጋጀች። በኋላ ግን ጓደኞቿን መጉዳት አልፈለገችምና ሐሳቧን ቀይራ በመትኩ ወደ እመቤት ፉዋ ዞረች። በዚህ ቅሬታ የተሰማት እመቤት ፉዋም የኒንጃ ኒ ቡድኖችን እንዲያጠቋ አዘዘች። ኡሳጊና ሌሎች ግን ወዲያውኑ ሺዙን ለመዋጋት ረዷት። በኋላም እመቤት ፉዋ ፊቷን ወደ ቲትሱ ጂን አሳየች። እሱም እመቤት ፉዋ የቀድሞ ፍቅረኛው ስለነበረች ቀድሞውንም በደንብ ያውቃታል። ነገር ግን ቲትሱ ጂን እሷን አይወዳትም። እመቤት ፉዋ ከዛ ከሺዙ ያገኘችው ምስጢራዊ ብራና አወጣች። ቲትሱ ጂንም በጣም ተገረመና በተመሳሳይ ጊዜ ቅር የተሰኘ መሰለ። ምክንያቱም በዚህ ጊዜ ሁሉ ሺዙ ሰላል መሰለችውምና ነው። ከዚያም እመቤት ፉዋ የምስጢር ብራናውን ፈታችና ሰዎቿን የቁልፉን ድንጋይ እንዲያመጡላት አዘዘች። ነገር ግን እነዚህ ሰላዮች ቁልፉን ድንጋይ ሲነኩት ወዲያውኑ በታተናቸው። ኡሳጊም ሰላዮቹን ለማጥቃት የቁልፍ ድንጋዩ የሚያመነጭን ኤሌክትሪክ ተጠቀመና ድል ስታደርጋቸው ኒንጃ ኒኮቹ ቤተ መቅደሱን ለቀው ወጡ። ከዚያ በኋላ ግን ሁሉም ከሺዙ ማብራሪያ ጠየቁ። እሷም ሁሉንም ስላሸቻቸው ይቅርታ ጠየቀችና ሚስጥራዊ ብራና አሁንም በእጇ ነውና እመቤት ፉዋንም እንዲጠነቀቁ አስጠነቀቀቻቸው። ቴትሱጂንም ብራናውን እሱ እንዲሰራውና ውሸት መሆኑን ነገራቸው። በተጨማሪም ቁልፉ ድንጋይ ከምድር ምግነጢሳዊ ኃይል ጋር የተቆራኘ ስለሆነ ሊንቀሳቀስ እንደማይችልም ይገልጽላቸዋል። እንዲያም ሆኖ ግን ሺዙ እነሱን ለማስጠንቀቅ ሞከረች። ነገር ግን በእሷ የተበሳጩት ጓደኞቿ እንቅስቃሴያቸውን ለመቀጠል ከዚያ መሄድን መረጡ። ኡሳጊም ሳኩሩን የተባለውን የዩካይዘር ለማግኘት ተልእኮውን መቀጠል ፈለገ። ከዚያ በፊት ግን የመንትያቱን እዳ የሚከፍልበትን ገንዘብ ለመሰብሰብ በትርፍ ሰዓቱ ጄንን ረዳው። በተመሳሳይ ጊዜም ሺዙ ስለተከዳች አሁንም የተናደደችውን ኩቱስኒ ይቅርታ ለመጠየቅ ሞከረች። ጄንም የአንድን ሱቅ የማስታወቂያ ሰሌዳ በመያዝ አሳማኝ በሆነ መንገድ የደንበኞቹን ትኩረት ለመሳብ ሞከረ። በስራውም ጄን ማያሚ ከተባለ ውሻ ጋር መፎካከር ነበረበት። በመንገድ ላይ የሚያልፉ አንዳንድ ነዋሪዎች ግን በማያሚ ማስታወቂያ ሰሌዳ ላይ መተት የተደረገባቸው ይመስል የበለጠ ፍላጎት ያላቸው ይመስሉ ነበር። ኡሳጊ ግን በማያሚ ማስታወቂያ ሰሌዳ ውስጥ ዩካይ መኖሩን አወቀ። እናም ዩካዩ ሳኩሮን ነበረ። ከዚያም ኡሳጊ ሳኩሮን ከማስታወቂያ ሰሌዳ ላይ ለማስወገድ የማስታወቂያ ሰሌዳውን ለሁለት ከፈለው። ሳኩሮና ጄንንም በእርዳታ በዩዩ ያዘው። ነገር ግን ጄን እንኳን ሳይቀር በሳኩሮኑ ተለክፎ ነበርና እሱም ታመም ያለው ብሎ በፍጥነት ወደ ሆስፒታል ሄደ። በሌላ በኩል ሺዙ ኩቱስኔን ወደ መጫወቻ ማዕከል መከተሏን ቀጠለች። የሞተር ውድድርም እያደረጉ ኩቱስኔ ያሸነፈች። በተሳካ ሁኔታ ካሸነፈና በዩዩ ቁጥጥር ውስጥ ካስገባ በኋላ ኡሳጊ ሳኩሮን በፍጥነት ወደ ቤተ መቅደስ አመጣው። ቤተ መቅደሱ እንደደረሰም ሳኩሮን ወደ ቁልፉ ድንጋይ ያስገባውና ኡሳጊ እንደገና ራእይ እያየ። በዚህ ጊዜ ሚያሞቶን ወደ ቤተ መንግስት ሾልኮ ሲገባ አየ። ሚያሞቶ ግን የጦር መሪውን አልጎዳውም። ኡሳጊ የበለጠ ለማየት እድሉ አልነበረውም ነበርና ወዲያውኑ ራዩ ተቋርጦ ወደቀ። ከዚያም ኡሳጊ ራዩን ለቴትሱጂን ነገረው። እርሱም ሚያሞቶ ኡሳጊ የጦር መሳሪያውን አልገደለውም ብሎ የበለጠ ያምን ነበር። በሌላ በኩል ቺካቡማና ወንበዴዎቹ ከእጆቻቸው በሚወጣ ጉልበት መሬት ላይ ቆፈሩ። እንደ ወርቅ የሚያብረቀርቅ ነገር ሲገኝም ቺካቡማ ለራሱ ተመኘው። ነገር ግን ካጊቶ ወዲያውኑ የሚፈልገውን ክላባስ የተባለ እቃ እስኪያገኙ ድረስ ቆፋሮ እንዲቀጥሉ ጠየቀው። ይህ በእንዲህ እንዳለ በቶሺኮ ቤት ውስጥ ሺዙና ኩቱስኔ አብሮ ሲበሉ ነበር ኡሳጊ የደረሰው። ሺዙም ኡሳኪን በግል ለማናገር ጠራቸውና ኒንጃ ኒኮች እንደገና እንደሚጠብቋቸው አስጠነቀቋቸው። በተጨማሪም እመቤት ፉዋ ከወላጅ አልባ ህጻናት ማሳደጊያ ልጅ በነበረችበት ጊዜ እንደወሰደቻትና በስለላ እንድታገለግል በጣም ጠንክራ እንዳስተማረቻት ነገረችው። በአጠቃላይ እመቤት ፉዋ ያሳደገቻቸው ሰላዮች ሁሉ የእሷ መጠቀሚያ መሳሪያ ብቻ እንደነበሩ ማከለችለት። ታሪኩን ቢሰማም ኡሳጊ የኒንጃ ኒኮ ጥቃቶችን አልፈራም።
ምክንያቱም በካራሱ ቴንጉ መሪነት ታላቅ ተፋላሚ እንደሚሆን እርግጠኛ ነበር። ስለዚህ ኡሳጊ መጨረሻውን የዩካይዘር ዲሞኑን ለማግኘት ላይ ነበር ትኩረቱ። ይህንን የሰማችው ቺዙም ለኡሳጊ በኒንጃ ኒኮቹ መኖሪያ ሰፈር ቅርጹን ሊቀይር የሚችል እንግዳ ፍጥረት እንዳየች ነገረችው። ጉጉ ኡሳጊም ዲሞን መስሎት ቺዙን ወደ ቦታው እንድትወስደው ጠየቀ። መጀመሪያ ላይ ቺዙ በዓለም ላይ በጣም አደገኛ ቦታ እንደሆነ በመናገር ፈቃደኛ አልሆነችም ነበር። ኡሳጊ ግን በጣም ወደዚያ መሄድ ስለፈለገ በመጨረሻ ልትወስደው ተስማማች። ብዙም ሳይቆይ ቶሺኮ ኡሹባሳ የተባለ የቤተሰባቸው የሆነ ተሽከርካሪ እንዳገኘችና ለጓደኞቹ ለመንገርም መጣች። ከዚያም ጂን፣ ቶሺኮና ኮቱዝኔ ኡሹባሳን ለማየት ወደ ጋራዡ ሄዱ። ካዩት በኋላም ተሽከርካሪው የተወሰነ ጉዳት ስለደረሰበት ለመጠገን ወሰኑ። ጂንም ኩቱስኔን የመኪናው ባትሪ ለመሙላት ወደ ቤተ መቅደስ እንድትሄድ ላካት። በሌላ በኩል ቺዙና ኡሳጊ ወደ ኒንጃ ኒኮቹ ሰፈር ሾልኮ መግባት ቻሉና ሀና ከተባለች አባር ጋር ተገናኙ። እሷም ጭቆናን ስለማትወድ እና ማንንም መጉዳት ስለማትፈልግ ልዩ የሆነች ሰላይ ነበረች። ሌላ የመኖሪያ ቦታ ስለሌላት ግን አብራቸው ለመሆን ተገዳለች። እሷም ለእውነት ጥብቅና የቆመችውንና እመቤት ህዋን ለመዋጋት የደፈረችውን ቺዙን እንደምትወዳት ተናገረች። ሀናም እንደ ቺዙ ጥሩ ሴት መሆን ትፈልግ ነበር። ሁለቱም ይህንን ሲሰሙ ያዝኑና ሀናን ከቦታው ሊወስዷት ወሰኑ። ከዚያ በፊት ግን ቺዙ ሀናን ቅርጹ ሊለውጥ የሚችል ጥላ መሰል ፍጡር አይታ ታውቅ እንደሆነ ጠየቀቻት። ለካስ ሀናም ጉዳዩን አውቃ ነበርና ቃና የምትባል መንታ እህቷ እንደሆነች ነገረቻቸው። ሀናም ቃና ሁል ጊዜ ከእሷ ጋር ስለምትሄድና ስለምትረዳት በጣም ትወዳታለች። ያንን የሰሙት ኡሳጊና ቺዙም ቃና ዩካይ መሆኗን ወዲያውኑ ተረዱ። ነገር ግን ከዚያ በኋላ እመቤት ፉዋ በድንገት ቺዙና ኡሳጊን አየችና ወዲያውኑ ጥቃት ሰነዘረችባቸው። ኡሳጊ ሰላዮቿን ሲዋጋ ቺዙ ደግሞ እመቤት ፉዋን ገጠሙ። ቺዙና ኡሳጊ ግን እዚያ ያሉትን ሁሉ መጋፈጥ አልቻሉም። ብዙም ሳይቆይ ግን ዩካይ ዲሞን ሆና የተገኘችው ቃና በድንገት በቦታው ታየችና ኡሳጊና ቺዙን ረዳችው። ቃናን ያየችው እመቤት ፉዋም ወዲያውኑ ሰዎቿ እንዲያጠቁት ነገረቻቸው። ነገር ግን ሁሉም በዲሞን ተሸነፉ። እመቤት ፉዋም በድጋሚ ብዙ ሰዎቿን ጠራች። ግን ዲሞን ሁሉ አስፈሪ የራስ ቅል ተለወጠና እመቤት ፉዋን ጨምሮ ሁሉንም እንዲፈሩ እንዲሸሹ አደረገቻቸው። በሌላ በኩል ግን ጄን እና ቶሺኮ መኪናቸውን ለመጠገን እየሞከሩ ሳለ መኪናቸው በህፃን ዩካይ ቁጥጥር ስር ውስጥ እንዳለ አውቀው ደነገጡ። ጥገናውንም አስቸጋሪ አድርጎባቸው ነበር። ይህ በእንዲህ እንዳለ የመኪና ባትሪን የመሙላት ኃላፊነት የነበረባት ኩቱስኔ በመጨረሻ ቤተ መቅደሱ ደረሰችና ወዲያ የመኪናውን ባትሪ ለቴትሱጂ ሰጠችው። ባትሪው ሙሉ በሙሉ እስኪሞላ እየጠበቀች እያለም ቴትሱጂን ኩቱስኔን ሙዚቃ መሳሪያ እንድትጫወት ጋበዛት። የመሳሪያውን እዝረት ግን ኩቱስኔን ጣላት። ይህ በእንዲህ እንዳለ ኡሳጊ፣ ቺዙ፣ ሀናና ቃና በኒንጃ ኒኮ መኖሪያ አምልጠው ወደ ቤታቸው በፍጥነት ሄዱ። ኡሳጊም ቃና ላይ ያለውን ዲሞን ለማሰር አሰበ። ነገር ግን ሀና አሁን ዲሞን እንደ ጓደኛ ስለቆጠረችውና ከበፊቱ የተሻለ ሆኖ ስለነበር ኡሳጊን አስቆመችው። ኡሳጊ ይህን ከሰማ በኋላ ሁሉም ዩካዮች ክፉዎች እንዳልሆኑ ስለተረዳ ዲሞኑን ለመልቀቅ ወሰነ። አሁን ኡሳጊ ዮካዎች ጥሩ ወይም መጥፎ መሆናቸውን ሳያውቁ ስለቆለፉባቸው የቀድሞ አባቶቹ ድርጊት የተሳሳተ መሆኑን አውቋል። ሀናና ቃናም ለኡሳጊ በጣም አመስጋኞች ነበሩ። ከዚያ በኋላ ሀና ኡሳጊ ቀጥሎ ምን እንደሚያደርግ ጠየቀችው እና ኡሳጊም ወደ ቤተ መቅደስ መሄድ እንደሚፈልግ መለሰ። ይህን የሰማችው ሀናም ከኡሳጊ ጋር በመምጣት ቁልፉን ድንጋይ ማየት እንደምትፈልግ ተናገረች እና ኡሳጊም እንድትመጣ ፈቀደላት። ኡሳጊ፣ ሀናና ቃና ወደ ቤተ መቅደስ ለመሄድ ሲወስኑ ቺዙ ግን ወደ ቤት መሄዷን መርጣለች። በሌላ በኩል ጄን እና ቶሺኮ አሁንም ህፃኑ ዮካይን በተመለከተ ግራ ተጋብተዋል። በመጨረሻ የመኪናውን ባትሪ ተሸክመው በመጡት ቴትሱጂንና ኮቱስኔ እርዳታ ተደረገላቸው። በኋላም የመኪናው ባትሪ በመኪናው ላይ ሲገባ ዮካዩ ህፃን በመጨረሻ ደስተኛ ሆነና ነገሮች እንደገና የተረጋጉ ሆኑ። ይህ በእንዲህ እንዳለ ቺካቡማና የእሱ ቡድን መሬቱ መቆፈር ቻሉ። የጠፈር መርከብም አገኙ። እሱም ካጊይቱ የሚፈልገውን ክላቪክስ የሚባለውን ነገር ነበር። ስራውን ከጨረሰ በኋላም ቺካቡማ ካጊይቱ የገባውን ቃል ኪዳን እንዲጠብቅ ጠየቀው። ነገር ግን የካጊይቱ እውነተኛ ቅድ የኒዮ አቶ ከተማን ሁሉ ህዝብ ማጥፋት ነበር። ቺካቡማንና የወረበሎቹ ቡድን አባላትን በኒዮ አቶ ከተማ ውስጥ ጠንካራ የወረበሎች ቡድን ለማድረግ አስበዋል። ካጊይቱ እቅዱን ለማስቆም የሚሞክረውን ሁሉ ሰው እንደሚገድል ለቺካቡማ ነገረው። ይህን ሰምተውም ቺካቡማና ቡድኑ ፈሩ። ቺካቡማን በከተማ ውስጥ ጄኔና ሌሎቹን በድብቅ አገኘና ስለ ካጊይቶ እቅዶች ነገራቸው። ዩካይን ወደ ቁልፉ ድንጋይ አስገብቶ መቆለፍ የሚችለው ኡሳጊ ብቻም ስለነበር እንዲነግሩት ጠየቃቸው። ኡሳጊ ካጊይቶን ወዲያውኑ ካላጠፋው መላውን ኒዮ አቶ ይጠፋል። ቺካቡማና ሌሎቹን ግን እነሱ ሳያውቁ አንድ ጣት መሰል አካል ንግግራቸውን ሲያዳምጥ ቆይቷል። ከዚያ በኋላም ቺካቡማ ሄደ። ቺዙና ሌሎቹም በፍጥነት ወደ ቤተ መቅደስ ውስጥ ወዳለው ኡሳጊ ሄዱ። በዚህ መሀል ወደ ቤተ መቅደሱ የደረሰው ኡሳጊ ወደ ቴትሱጂን በፍጥነት ሄዶ ዲሞን ጥሩ ዮካይ ስለነበር ሊቆልፍበት እንዳልቻለ ተናገረ። በሌላ በኩል ኡሳጊ ሶስቱን ዮካዎች ካልያዘ ከራሱ ቴንጉ መምህር ለመሆን ፈቃደኛ ስለማይሆን አዝኖ ነበር። በዚህም ብስጭት ተሰማው። ከዚያ ግን ቁልፉ ድንጋይ በድንገት ለኡሳጊ የሆነ ነገር ማሳየት ስለፈለገ ምልክት አሳየ። ቁልፉ ድንጋይም ኡሳጊን በነካ ጊዜ ሌላ ራዕይ እያየ፣ ይህም ማያሞቶ ኡሳጊ ከቁልፉ ድንጋይ ፊት ለፊት የነበረውን የጦር መሳሪያውን እያጠቃ ነበር። ከዚያ በኋላ ኡሳጊ ንቃተ ሕሊናውን አገኘ። ግን አሁንም ሚያሞቶ ወንጀለኛ እንደሆነ አላመነም። አሁንም ተፋላሚ መሆን ተስፋው ጠፋበትና በመጨረሻ ተስፋ ቆረጠ። እናም ኒዮ አቶ ከተማ ውስጥ የሚቆይበት ምንም ምክንያት ስለሌለው
وساكي ودا كستو بيت لما ملا ساسبه كما يدو بفيت جن حانا عبران دوت متقبزه مكنياتهم نيو قاتو كتما لسا سلام النبرا منانو السام كو ساكي قال لمي تسمام ماتش كما يدو بفيت جن تيت سوجي لاسك ارو موكارا جن وساكي ملقا قندال لبت نقارو وساكي محانا بموتر ساكي لجوات ودا مندرو هيدال بزوم سايك اي جين سيجون ناكو تسني ودا بيت مقدس درسونا وساكي مفلقوت نقر جن تيت سوجين وساكي ودا مندرو مملاسون نقاراتشو جين النا ليلوكشو موديون وساكي لمانية هيدو بلا بكلم تدبكو سيادامت اينا برو تاتم ودا لكو ثمن لسا عالكو ام عادو كوري تبالا يوكاي هونو تغينيا اسم لرجم زي تدبكو اينا رانا هيلانيا يوكاي سيهون وساقي يوكاي ويشنو دكو الفودنجي كاتو نقول لفن دايميشل بماوكو بتان فرانا سلازيم بو وساقي كمج انا كمك التاليلك وساقي لما اتفاتيو السنانو بلا بكل وساقي هانا الناس بوت بمج رشاو دمان دارو درسو كازيام وساقي عكستو هانا نتكما كباتنا ان تدبكات ايقات كازيام بو عالم ديمون بسو مجيات تفالامي مهون هلم داكشف يساقي نديزونا قول فوندن جاوس اللي زغبت ايقاو كن اوساغي تفالامي لمون طرو يوكاي ماز الفلغم يعني ني سمو ديمونم ودا كاراغو تينغو تلاوطا اوساغي لمفتنن بتشا سايحون تاريخوچن يفطرا يغلصوال بوحالام يسو استماري لمون اوساغي سيطيقو اوساغي ودياونو فقادنيا هونا كاراسو تينغو بوحالام اطفو نغر دا يمطا سل تسمات اوساغي للممد اندي زغاش طيقاچونا اوساغي لماسلطن ودا اندي تقدسه ترارا يبرلچ يزاوسدچو اند درسوم كاراسو تينغو بتراراو لاي كيزي كاريلو عالم كفليلك ببزو طف اندي مفطرنا يهم لللا ምርት ተጨማሪ ጊዜ እንደሚሰጠው ባጭሩ ኡሳጊ ገለጸች ስልጣናው የሚጀመረው የአይምሮ መመሰጥ መማራመር ነበር ልብምድም ቀንና ለሊት ያለማቋረጥ ተካሄደና ኡሳጊም የሰይፍና የካራቴን ዕውቀት አገኘ በመጨረሻም ኡሳጊ አንድ ኔሩዝን ፍሬን በሰይፉ ለይቶ ሲከፍላት ስልጣናው እንደተጠናቀቀ ገባው ካራሱ ቴንጉ ስልጣናው ስለጨረሰ ኡሳጊ ኒዮ አዶን ከተማና መላውን ህዝብ ለጠፋም ይችላል ታላቅ ስጋት ለማስቆም ወደ ኒዮ አዶ ከተማ እንዲመለስ አዘዘው ይሄን የሰሙት ኡሳጊና ስፖትም በመሰር ሳይክል ወደ ኒዮ አዶ ከተማ ሄዱ ብዙም ሳይቆይ ሌሎቹ በመጨረሻ የኡሳጊ አክስት ቤት ደረሱ ነገር ግን ኡሳጊ እንደይደነገረቻቸው በዚህ ጊዜ አዶ ኩሩ በድንገት ከኋላቸው መጣና ለማጥቃት ተዘጋጀ አዶ ኩሩንም ለመዋጋት ሞክረው ነበር ነገር ግን አልቻሉትምና ሊሸነፉ ሲቃረቡ ይሄኔ ካራሱ ቴንጉ በድንገት በቃለችና አዶ ኩሩን በመዋጋት ረዳቻቸው ከዚያ ሙሳጊን ኒዮ አዶ ከተማ እንዲከታተሉትና እንዲረዱት ነገረቻቸው በሌላ በኩል ቤተ መቅደስ ውስጥ የነበረው ቴትሱጂን ክላቫስን ከቁልፉ ድንገት ከመገናኘት በሚፈልገው በጋጊቱ መምጣት ደነገጠ እናም ከጊቱን ብቻውን ለመዋጋት ሞክሮ ነበር ግን ማንም አቅም አልነበረውም ቴትሱጂን ካሸነፈ በኋላም ከጊቱ በቁልፉ ድንገት ጥቃቱን ቀጠለ እናም ጥቃቱ የከተማውን ኤሌክትሪክ መብራት እንዳላጠፋው ይበንድ እንዳለ ሽሩና ሌሎቹ ወደ ኒዮ አዶ ከተማ ደረሱ እና ከተማው ሁሉ እንደጨለመች አወቁ በቁልፉ ድንገት ላይ የሆነ ችግር እንደተፈጠረ የተረዳችው ሺጁ ጓደኞቹ ለቤተ መቅደሱ ጠራች በሌላ በኩል የኒዮ አዶ ጋሺ ሆኖ ኮጋኔ ደለነቱ በተጠበቀ ሁኔታ ስለተጠበቀ ሙሉ በሙሉ በኒዮ አዶ ከተማ ውስጥ እየተደረገ ላለው ነገር ግድልሽ ነበር ይበንድ እንዳለ ኒዮ አዶ ደረሰው ሳጊ በኖችና በኤሊቶፎች ያየር ኃይል ቡድኑ በድንገት ጥቃት ደረሰበት ነገር ግን ቦታውን በሽፈኖ ጨለማ ምክንያት ኡሳጊ በግልጽ ማየት አልቻለም እናም ተጨነቀ ብዙም ሳይቆይ ግን ቺካቡማ መጣና ኡሳጊን ረድሮት በመጨረሻ ኖቺና ቡድኑ አሸነፉ በቤተ መቅደስ ውስጥ ደግሞ ቺዙና ሌሎቹ እመቤት ፉዋና የኒንጃ ሊኮቹ ጋር መከፈት ነበረባቸው የኡሳጊ አክስትም እመቤት ፉዋ ላይ ጥቃት ስትዘነዝር ቺዙና ሌሎቹ ከኒንጃ ሊኮቹ ጋር ተዋጉ ቺዙና ሌሎቹ በኡሳጊ አክስት ቢረዱም በኒንጃ ሊኮቹ ጥቃት ተውጠዋል በመጨረሻ ኡሳጊ መጣና እመቤት ፉዋንና ወታደሮቿን እንዲወጉ ረድቷቸዋል በሚገርም ሁኔታም ኡሳጊ የኒንጃ ሊኮቹ ጠረኞች በቀላሉ ማሸነፍ ስለቻለ ጓደኞቹን አስገረማቸው ኡሳጊ በካራሱ ቴንጉ መሪነት ጠንቅሮ ሲለማመድ እንደነበረና አሁን ከጊቶን ኒዮ አዶን ከማጥፋት እንደሚያስቆሙ ይገልጻል በመሃል እመቤት ፉዋ በድንገት ሾልካ ቤተ መቅደሱ ገባች ያንን ያየው ኡሳጊም ሃናን እንድትከላከለበት ሰይፉን ላክስቱ ሰጣት ሆኖም አክስቱ በመተኩ ሃናን ወደ ቤቱ እንድትወስዳት ቶሺኮ ጠየቀቻት ምክንያቱም እዚህ የበለጠ ደህና ቦታ ነውና ኡሳጊና ሌሎቹም ወደ ቤተ መቅደስ ከገቡ በኋላ ቴትሱጂን ከጊቶቹን ከቁልፉ ድንጋይ ላይ ለማያያዝ ሲሞክር ሲያዩ ደነገጡ ኡሳጊና ጓደኞቹን ያየችው እመቤት ፉዋም ቦታውን ጥላ ሸሸች ይበንድ እንዳለ ኡሳጊና ሌሎቹ ከጌቱን ለማስቆም ሞከሩ ነገር ግን ከጌቱ በጣም ጠንካራ ይኸው ስለነበር ብዙም ሳይቆይ ያስጨነቃቸው ኩቱስንም ከጌቱን ለማጥቃት የሆነ ነገር ተጠቀመችና ጣለችው እና ድሉን ተጠቅመም ከጌቱን ለማያዝ ኡሳጊ ዮዮን ተጠቀመ ነገር ግን ግርግር በመካከላቸው ተፈጠረና የኡሳጊ ዮዮ ከጌቱ ሊቆርጣችሎ በፍጥነት ሄደ ኡሳጊ ዮዮ ስለተሰበረበትና ስልጣናው መና ሆኖ ስለተሰማ አዘነ ከጌቱ ወደ ቤተ መቅደስ መግባቱን ቀጠለና ክላቪሱን ከቁልፉ ድንገት ጋር ያያዘው ክላቪስ ከቁልፉ ድንገት ላይ ከተጣበቀ በኋላም በድንገት የኃይል ማዕበል ተፈጠረና ከብርሃኑ ቢራቢሮ መሳይ ነገር ወጣ በተመሳሳይ ጊዜ ከጌቱ ጥሩ ሰው እንደነበረና በዚህ ጊዜ ሁሉም ማኪና የሚባል የሌላ ዓለም ጭራቅ ቁጥጥር ስር እንደነበር አንድ እውነት አወጣ ለጸቡ መውጣቱ ግን ደስታ ተሰማው ከጌቱ ከዚያም ለኡሳጊ ከባቢ አየር ላይ መግቢያ በር ከተከፈተለት ማኪኔ ዓላማቸውን ለማጥፋት እንደሚመጣ ያስጠነቅቀዋል ማኪኔ ከሁሉም ዓላማት ፍጥረታት ሁሉ በጣም ጥንታዊ ሲሆን የማንኛውንም ፍጡር ህይወት
ماتفاتنا هلونم يمشن نفلا قوت نبراو انام كا اير بلاي تايو بير راي بروم كا عندو عالم وري لو عالم مقبيا برهولو تغينيا انام بروسي كفت بزوم سايقوي عند غزوف اجكا بروتا يني نيجو تمجينيو عدو نواريو تشولو بفراها تروتو كازيام اوساقي كلافيسن كا قلفو دنجي لما سلاك اكمو كارا نگرغن اوساقي كلافيسن سيلاكو السنة ملاو ينيو عايتو كتا موستي عالو نواريو يالي فون تاريك مياسا يراي عيو رأيو مياموتو يتور ماريو مسلات سيوغانا قلفو دنجيو سلمكتا سيمو كرنو لكاس يتور ماريو ليلا ملكن يازو كاقي تو نبار انام ياني بمدرلا يالو يو كو تشولو ودو قلفو دنجي مقبات فلاغو تادر باتشو كاقي تو قلفو دنجيو سكا قلفة بتبالا مياموتو يقلفو دنجي قرار سباري عينا አንስቷ ከሰይፉ ስርጋ ገጠማት ከዚያ በኋላ ዮሳጊ ንቃተልና ተመለሰ አሁንም ሁሉም የኒው አዶ ከተማ ነዋሪዎች ኮባኔን ጨምሮ ሚያሞቶ ኦሳጊ ከዳተኛ ሳይሆን ጀግና እንደነበረ አወቁ ኦሳጊም ቁልፉ ድንጋይ አሁን አክስቱ በያዘችው ሰይፍ ውስጥ ስላለውና ስለጠፋው ቁልፉ ድንጋይ ቆራር ስባሪውን ነገር እንደፈለገ ተገነዘበ ይህም ቆራር ስባሪውን ገጥመው በሩ ሙሉ በሙሉ መዝጋት እንዲችሉ ነበር ዮሳጊ አክስት ግን ከቶሺኮና ከሃና ጋር አብራ ሄዳ ነበርና ሁሉም ዮሳጊን አክስት ለማግኘት በከተማው ስለተበተኑ ኦሳጊም አክስቱን ከኒንጃኒኮ ጦር መሳሪያዎች ጋር እየተዋጋች የጂን ቤት አገኛት በፊልም ያግዟትና ጉዳዩንም ነግሯት ሰይፉን ጠየቃት ጉዳዩን ስትሰማ አክስቱ በደስታ ለዮሳጊ ሰይፉን ሰጣችው በተመሳሳይ ሰዓት የጠላቶች ጦር ከበሩ መውጣት ጀመሩና ቤተ መቅደሱን አጠቁ ኦሳጊና ሌሎችም ቤተ መቅደሱ ደርሰው ነበርና ወዲያውኑ የጠላት ጦርን አጠቁ ከጌቶ በሌላ በኩል ለሁሉም ችግር ኃላፊነት ወስዶ አዘነ ነገር ግን ኦሳጊን በአደጋ ውስጥ ገብቶ ሲመለከተው ራሱን መስዋዕት አድርጎ አተረፈው በመጨረሻም ኦሳጊ ውጊያውን ቀጠለና ስባሪ ድንጋይን የያዘው ሰይፉን ቁልፎ ድንጋይ ውስጥ መቅጠም ቻለ በድጋሚ ግን የኃይልም አበል ከቁልፎ ድንጋይ ወጣና ኦሳጊን ዘረረው ሰማይ ላይ ያለውን በር በፍጥነት ዘጋው በሌላ በኩል ኦሳጊ ራሱን ስቶ ያዩት ቺዙና ሌሎቹ ኦሳጊ እንደሞተ አሰቡ ነገር ግን ኦሳጊ እንደገና ንቃተልናውን ካገኘ በኋላ ጓደኞቹ ቹ ባይፎታና በደስታ ተቀበሉት ከክስተቱ በኋላ ከተማ መብራት ሁሉ ተመልሶ በራ እና ቁልፉ ድንገም በተአምራዊ ሁኔታ የኦሳጊን የተሰበረችው እዩ መልሶ አስተካከላት ሂበንዲ እንዳለ ኦሳጊን ለመከላከል ሲሞክር የተጎዳው ካግይቶ ኦሳጊ እንዲሻለውና እንዲድን በማሰብ ቁልፉ ድንገን እዩን ተጠቅሞ አስገባው ከዚህ ሁሉም በኋላም ሰዎቹ እንደገና ተሰበሰቡ የኦሳጊ ክስተት ዓለምን ለማዳን በቻለ ኦሳጊ ኩራት ተሰማት ከተወሰነ ጊዜ በኋላም ኦሳጊና ጓደኞቹ ከቤተ መቅደሱ ግቢ በወጡት መጫወቻ መሳሪያ መጫወት ጀመሩ አንዳንድ የጠላት ጦረኞች ግን ተራስተይ ቀሩ ነበሩ ያያችሁት ቪዲዮ እንደተመቻችሁ ምንም አልጠራጠርም እንደዚህ አይነት ቆንጆ ቆንጆ ቪዲዮዎችን ለማግኘት እዚህ ጋር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ መልካም ቆይታ